ከልጅነት ጀንትሊቲ ሪስፔክት አየ ህዝብ ማለት ብዙ ፕሮፌሰር አለ ሊቃውንት አለ ነውት ዩኒቨርሲቲ እንዳይመስል አረ በል ቤተክርስቲያን ጋር ወብቴል ፍልስፍና አለ ለማኞች ማል ፍልስፍና አለ ጎበዝ ህዝብን ስናይ የምናይበት አይን በጣም ትልቅ መሆን አለበት ይሄንን ነው አየ ይሄንን ነው ማወቅ ያለበት ሚዲያ ላይ ስንወጣ ማል ላይ ነው የወጣነው ብለን ማሰብ አለበት